አንበጣው መጣ ወደ አንበጣው ሄድን ሰብል መሰብሰብ ሄድን ማታ ግን መጣ ኢቭን ጦርነት በኋላ ሰራዊት የትግራይ ልዩ ኃይሎች ከኋላ በኩል እየተኮሱ የኛ ሰራዊት አፈሙዙን ያያዘው ወደ ኤርትራ ነው ከዛ ድራሽ ገባቸው እንዳረጉ ታቀልሽ እንዴው ግማሽ ወደ ኤርትራ ግማሽ ወደ ኢትዮጵያ መተኮስ ጀመሩ ጥይት ለማንም ተስፋ ሊሆን አይችልም ጦርነት ለማንም ተስፋ ሊሆን አይችልም እኛ ግን ወቅቱ ጦርነት ተስፋችን ነበር ጁንታው እኮ ጥቅምት 25 ማለት ነው በበነጋ ምናልባት እኛ የሚዲያ አክሰሱ ይዛሳ ስላልነበረን አልሰማሁትም በ45 ደቂቃ ውስጥ ነው የጨረስነው ጥቅምት 24 ተጀምሮ እስከ ህዳር 2 ቀን ይጃል ሰጠ ሰራዊት ነበር በጣም ብዙ የሞትና በህይወት መሐከል ይያለን ምናወራው እንደ ቀልድ ነበር ከፈና ከወጣን በኋላ ግን በጣም ከባድ ነበር ተረጋግታችሁ ስታስቡት በጣም ከባድ ነበር ከተራው ወታደር ከሚባለው እስከ ይቅርታ ከባድ ስሜት ሬንጀራችን ስናቃጥልና ስናወልቅ ወደ ከባድ ነው በጣም ረጅም ጊዜ እንግዲህ በጦርነት ነው የቆየነው በጣም ረጅም እኮ ጦርነቱ ረጅም ይባላል ከሱ በላይ ግን የሚያመው አብረን የምንተኛ ጓዶቹን እርስ በርስ እንገርምሽ እኔ ስርተኛለሁ ላይ አልጋ የምንተኛው ልጅ የትግራይ ተወላጅ ልጅ ነው ከኔ ጋር የምንተኛው ማለት ልክ ጦርነቱ ሲከፈት ስንወጣ ጦርነት የምንገጥመው እንግዲህ እኔ እና እሱ የእኔ አቅሜ መጽሐፉ ለህትመት ደረጃ የሚደርስበት ድረስ መታገል ነው እንግዲህ ፈና ውስጥ ሆኜ ጽፍ ያለው ከፈና ከወጣው በኋላ በጣም ከባድ የሚባል ግዳጅ ውስጥ ሆኜ ጽፍ ያለው አቅሜ ያ ነበር መጽሐፉ በፐርሰንት የሚያል ፐርሰንት ነው እየለማስቀመጥ ከብደኛል እንጂ የመጽሐፉ ብዙ ክፍል እዛ ውስጥ ነው ያለው የጻፍኩት ከዛ ነፃ ከወጣም በኋላ ልክ እንደ ክፍል መደራጀት ከጀመርን በኋላ እሱን ነገር ማጠናከር ነው የጀመረው ኢትዮጵያዊ እናት ዓለም እንኳን ምላጭ የሳበና በክፉ አይኑ የሚያይሽን ጠላትሽን የምከላ አለሁልሽ እኔ ወጊ ኮሽታሽን አልወደውም እማ እናቴ ሰላምሽ ኢትዮጵያዊ ሰላም ምግኝ